የተናገረው ፍጹም ሐሰት ነው። ቀጥታ ከሃይማኖት ጋር 666 እምነት ተከታዮች ከአገር ውጭ እስከ አገር ውስጥ እኔን እያጠቁ ነው ያሉት በተለያየ መንገድ። መምህራንም ደሞዝ ጥያቄ ጠይቀው ነበር። 700 ብር ነው፣ ቀልድ በሚያሳዝን ሁኔታ ተጨመረ። ብራም ነበር ከዋሳ ዩኒቨርሲቲ ጋር እዛ በተፈጠረ ኬዝ ትንሽ የማህፀን ችግር አጋጥሞኝ ነበር። በስታቲክስ ዲፓርትመንት እጩ ዶክተር የነበረችው ዶክተር መምህርት ትዝታ መሰለኝ ስሟ ጎዳና ላይ ስትለምን በማህበራዊ ድረገጽ ላይ ስሟ በስፋት ሲዘዋወር ነበር። ከአንድ የዩቲዩብ ቻናል ጋር ባደረገችው ቃለ መጠይቅም በጣም ስሜ በውሸት ጠፍቷል፣ እኔ የአእምሮ ህመምተኛም አይደለሁም፣ በተለይ ኢቢሲ ካወጣባት ሳይበር ማረጋገጫ ወጣው ብሎ ከማህበራዊ ሚዲያ ላይ ካሰራጨው ዘገባ በፍጹም የተሳሳተ እና እኔ በፍጹም የአእምሮ በሽተኛ አይደለሁም፣ በሙሉ ጤነኛ የምገኘው። ነገር ግን ሚዲያ ላይ ዛሬ አንድ በስታቲስቲክስ ዲፓርትመንት ዲግሪ ያለኝ ማስተርስ አለኝ እንደዚሁም የዶክትሬት እጩ ነኝ የሚሉ አንድ እናት በዩኒቨርሲቲው በደረሰብኝ በደል ምክንያት ስራዬን ልለቅች ያለው እናም አዲስ አበባ ገብቼ ኑሮክ ስለከበደኝ ነው። በተለይ ደግሞ ከ666 ጋር የተያዘ ነገር አእምሮ የማስጨነቅ እንዲሁም እኔን ወደ ተለያየ ችግር እንዲሁም ወደ ሴተኛ ዳሪ እስከ ማድረግ ድረስ እንደርሳለን ብለው ዝተውብኛል እና የእነሱ አስተዋጽኦ ነው እዚህ ያደረሰኝ ብላ ከአንድ ዩቱብ ቻናል ጋር ቃለ መጠይቅ አድርጋለች ማለት ነው። እንግዲህ በዚህ ቦታ ላይ ያው በእርግጥ ኑሮ ማንኛውም ቦታ ላይ ፈታኝ ነው፣ ከባድ ነው። እንግዲህ ፈጣሪ እንዲምራት ፈጣሪም ወደ በእርግጥ የማህፀን ህመም አለብኝ ብላለች እና ጤናዋን ይመልስላት ብለን፣ ግን ይሄ አጠቃላይ ሀገራችን ላይ ያለው ሁኔታ የሚያንጸባርቅ ነገር ነው። አዲስ ነገር አይደለም። በእርግጥ ግን ደግሞ ወደ የዩኒቨርሲቲ ማህበረሰብ እውነታውን አይቶ ችግሯን አጥንቶ ወደ ስሯ ቢመልሳት ብዬ አስባለሁ። በእርግጥ ወደ ስራሽ ተመለሽ ብለናታል ብለዋል። ግን እሷም በዚህ ቃለመጠይቅ ባደረገችው መሰረት ከወሎ ዩኒቨርሲቲ ውጭ በሌሎች ዩኒቨርሲቲዎች ሁሉም ቦታ ላይ ብመለስ ደስተኛ ነኝ ብላለች። እንግዲህ ከዩኒቨርሲቲ ጋር ያለውን ችግር ፈተው ወደ ቀድሞ ዩኒቨርሲቲ ብትመለስ የተሻለ ይሆናል ብዬ አስባለሁ። ምን አይነት ስሜት ውስጥ እንዳለው ማቀው እኔ ነኝ። ትንሽ ለመረጋጋት ከብዶኝ ነበር። ጸበል ነበር የሄድኩት፣ ጸበል ዮሐንስ ጸበል እጄ እዛ ነበር ረጅም ጊዜ ከፈጣሪ ጋር ይሆናል ብዬ ነው። ባስበው ምንም ከውስጥ ሊወጣልኝ አልቻለም። እውነት የዚህ የልጅ አሟሟት ጉዳይ እውነት በጣም በጣም ነው ልቤን የነካው። እስካሁን ድረስ ብዙ ታሪክ ሰምቻለሁ። ራሳቸውን ያጠፉ ማለት ነው። ግን ይህ ልጅ እውነት ከልቤ በጣም ነው ያሳዘነኝ። ምክንያቱም በሁለት መሀል ሆኖ አጣብቂኝ ውስጥ ገብቶ ሊሆን ይችላል ማለት ምክንያቱ በደንብ ልረዳው አልቻሉ። ምን ያክል ከባድ ነገር ውስጥ ቢሆን ነው ከዚህ ካለበት ከረንትሊ ስታተስ ውስጥ እስካሁን ለፍቶ እዚህ ከደረሰበት ከኖረበት በጣም የህይወት ታሪኩ እንደሚያስረዳን በጣም በጣም ሀስል አድርጎ በጣም ታግሎ ነው እዚህ ደረጃ የደረሰው። ምክንያቱም እንደ ማንኛውም ኢትዮጵያዊ ምንም ነገር ሳይመቻችለት ከታች ከዜሮ ጀምሮ እዚህ ትልቅ ቦታ ላይ የደረሰ ትልቅ ተጫዋች ነው እና ግን ራሱ እንዴት ነው ሊያጠፋ የቻለው? እንዴት አጠፍ? ለምን እንደዚህ ወሰነ? ምን ያክል ከባድ ፈተና ውስጥ ቢገባ ነው? ለምን የሚለው ነገር እውነት እኔ እውነት በጣም ሲሪየስሊ በጣም ነው ያሳዘነኝ። በዛ ላይ አዲስ ሙሽራ ገና ህይወትን ሳያጣጥማት ገና በለጋ እድሜው እንዴት ይህንን ወሰነ? ፈሪሃ እግዚአብሔር ያለው ልጅ ነው። ለእመቤታችን በጣም ቀረቤታ ያለው ልጅ ነው። እመቤታችንን በጣም ይወዳታል። ለቤተ ክርስቲያን ቅርብ የሆነ ልጅ፣ ሁሉ ነገር የሚያውቅ ልጅ ነው። በሃይማኖትም ራስን ማጥፋት እንደማይፈቀድ ያውቃል። ግን ይህ ሁሉ ተግዳሮት አልፎ እንዴት ነው ለምንድን ነው
ራሱን ለማጥፋት ይወሰነው። አንዳንዴ ቤተሰብ ወይም ጓደኛ ማንም ሰው እንደው በዚህ ጋር ተያይዞ አርቃለው ከቤተሰብ ጋር የተገናኘ ጉዳይ እንደሚሆን፣ ምክንያቱም አብዛኛው ሰው የሚያወራ ያለው ስለዛ ስለሆነ ማለት ነው። እና ይህን ያክል ጣልቃ ባንገባ፣ ይህን ያክል ራስ ወዳድ ባንሆን፣ ይህን ያክል የሰው ልጅ የራሱን ህይወት እንዲኖር ብንቶ ምን አለበት? ምክንያቱም አንዴ ካጣ ነው በኋላ ድጋሚ አናገኘውም። አሁን ቤተሰቦቹ ሌላም ላይክ ማድረግ ያለበት ነገር ሊኖር ይችላል እኮ፣ ግን ከነ ጭራሹ አሁን ልጁም ቀረ፣ ሁሉ ነገር ባዶ ሜዳ ላይ ቀረ። ስለዚህ ሁላችንም ይሄው የእያንዳንዳችን ቤት የሚያንኳኳ ጉዳይ ነው። ሁላችንም ማሰብ አለ፣ አጠገባችን ያለውን ሰው ምን ያክል ተጽዕኖ እያሳደርንበት ነው፣ ምን ያክል እኛ ለመጥፎ ነገር ምን ያክል አስተዋጽኦ እያደረግን ነው የሚለውን ነገር ሁላችንም ራሳችንን ልናይ ይገባል ማለት ነው። ምክንያቱም እንደዚህ ገና ስንት ነገር የሚጠበቅበት ልጅ ይህን ያክል ምን ቢሆን ነው እንደዚህ እያስወሰነ ነው? እውነት በጣም ነው ያሳዘነኝ። እና በጣም ያሳዝናል። ጓደኞቹ በጣም አዝነዋል። ሙሉ የአርባ ምንጭ ሰው በጣም ነው ያዘነው። በዚህ አጋጣሚ ለሱ ሚሞሪያል ሊካሄድ እንደሆነም ሰምቻለሁ። እዚህ አካባቢ ያላችሁ ወጣቶች ማህበረሰብ እዛው ብትገኙ ጥሩ ነው እና በጣም ያሳዝናል። በጣም አዝኛለሁ። በጣም ነው የሚያሳዝነው። በሌላ መረጃ ደግሞ ሰሞኑን እየተባባሰ ያለው የጅብ ጥቃት በተለይ በመካከለኛው የኢትዮጵያ ክልል አካባቢ የሚስተዋሉ የጅብ ጥቃት በጣም ብዙ ህጻናትን እየጨረሰ ያለ ክስተት ሆኗል። በእውነት እኔ ከባለፈው አመት በተለይ በዚህ አመት ከገባ ጀምሮ በጣም ብዙ ጊዜ ነው የሰማሁት። ከትምህርት ቤት ሲሄዱ ጠዋት ላይ ምናምን ቀን በቀን እየመጣ ጅቦች የተለያዩ ህጻናቶችን እያጠቃ ነው ያለው። በጣም በጣም ህብረተሰቡ በዚህ ዙሪያ በጣም ጥንቃቄ ሊያደርግ ይገባል። ምክንያቱም እንግዲህ ምክንያቱ አይታወቅም። ጅብ ሲባል ልጅ ነበረ፣ ግን አሁን በአሁኑ ወቅት ቀን በቀን ህጻናትን በተለይ እያጠቃ ነው ያለው እና ህብረተሰቡ በዚህ ዙሪያ በጣም ጠነቀቅ ይገባል። ምስሉ ላይ እንደምትመለከቱት ህጻን ልጅ ጉዳት ካደረሰ በኋላ በአካባቢው እና በፖሊስ ርብርብ ጅቡ ላይ እርምጃ ተወስዶበታል ማለት ነው። ግን ይሄ ከመሆኑ በፊት ህብረተሰቡ ጥንቃቄ ቢያደርግና ህጻናትን በተለይ ከቤት እንዳይወጡ ወይንም ደግሞ በወላጅ ክትትል ስር ማድረግ ይገባል ብዬ አስባለሁ። በዚሁ ወደ ሌላኛው ደግሞ በሌላ ዜና ደግሞ ሰሞኑኛ ዜና በጣም ደስ የሚልና ትልቅ ሀገራዊ አላማ ያለው ግባ አንድ ታይ መጣችው መቅደስ ጸጋዬ ናት። እኔ በጣም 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 ከምወዳት እና እንደ ህይወት አርአያ አድርጌ የምወስዳት አርቲስት ናት። ምክንያቱም እንደ ማንኛውም አርቲስት ህይወቷን አደላድላ መኖር ትችላለች። ግን ይህንን እንደምታውቁት ከአንዱ በጎ አድራጎት ወደ ሌላው ከአንዱ ወደ ሁልጊዜ በጎ አድራጎት ድርጅት ውስጥ ስትሳተፍ ነው የምናውቃት። አሁን ደግሞ በጣም እንደ ሀገር ደረጃ በጣም ትልቅ ነው። ይህም ማለት የልጆች ማሳደጊያ ፕሮጀክት ይዛ ነው የመጣችው። በጣም አሪፍ ነው። ፕሮጀክቱም ከ1 ቢሊዮን ብር በላይ የሚፈጅ ነው። እንግዲህ በጣም አሪፍ ሀሳብ ነው። ሀሳብሽን ያቅናልሽ ብለናል። በጣም ጥሩ ነው። መቅደስ ጸጋዬ በርጪ። ሁላችሁም ማንኛውም ሰው እንደዚህ አይነት አላማ በተለይ አርቲስቶቻችን ያላችሁን ስምና እውቅና ተጠቅመው እንደዚህ ለበጎ አድራጎት ቢያውሉት በጣም መልካም ነው። መልካም ነው ባይ ነኝ። አሁን ኢየሱስ እኮ አያስታርቅም አያማልድም ከተባለ እኮ ኢየሱስ ቁጭ ብሏል ማለት ነው። እንግዲያውስ ሊቀ ካህናትም አይደለም ማለት ነው። ሊቀ ካህናት ሲቀመጥ አይተህ ታውቃለህ እንዴ? ለምን ይቀመጣል? ኦኬ፣ ወንድማችን እንደሰማችሁት ኢየሱስ አያስታርቅም ከተባለ አሁን ላይ አሁን ተቀምጧል ማለት እኮ ነው። ሊቀ ካህናት ደግሞ ሲቀመጥ የት ነው የምታውቀው? ሊቀ ካህናት ስለሆነ አልተቀመጠም የሚል ነገር ተናግሯል። ግን አያስገርምም? ኢየሱስ ተቀምጧል ይለናል ማን? ታላቁ መጽሐፍ
መጽሐፍ ቅዱስ የቱ ጋር? ዕብራውያን ለምሳሌ ምዕራፍ 10 ቁጥር 11 ምን ይላል? ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ይላል። የብሉይ ኪዳን ካህናትን ማለት ነው። ዕለት ዕለት እያገለገለ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ምን ያህል ጊዜ? ብዙ ጊዜ እያቀረበ ምን ብሏል? ቆሟል። የብሉይ ኪዳን ሊቀ ካህናት ሁሌም አገልጋይ ስለሆነ ቆሟል ተባለለት። ኢየሱስስ ኢሚዲየት ቀጣይ ቨርስ እንዲህ ይላል። ቀጣዩ ጥቅስ ቁጥር 12 እርሱ ግን ይላል ጌታችን ኢየሱስ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። በእግዚአብሔር ቀኝ ምን አለ? ተቀመጠ። የብሉይ ኪዳን ሊቀ ካህናት እያቀረበ ቆሟል። ኢየሱስ አንድ ጊዜ ያቀረበና ለዘላለም እንዲሆን አድርጎ ተቀመጠ። መጽሐፍ ቅዱስ እንደዚህ ይላል። ኖ አክሊል አንድ ጥቅስ ብቻ አንድ ጨምር የሚል ሰው አለ ወይል? እዚሁ አሁንም ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱ ይላል ጌታችን ኢየሱስ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ እሺ ኃጢአታችንን በራሱ ካነጻ በኋላ መቼ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ኢየሱስ ተቀምጧል። አይገርም? ግን በጣም የሚያስገርመው ይሄ ወንድማችን በኋላ ለቀጣል አድርጎ ደግሞ አንዴ በፈሰሰው ደግሞ ሁሌ የሚያስታርቃል የሚል ነገር ተናግሯል። አንዴ የሰራው የማዳን ስራ ወይም ያቀረበው የመስዋዕት ስራ ሁሌም እንደሚሰራ የትኛውንም ሰው የሚመጣውን ሰው ሁሉ እንደሚያስታርቅ እሱን እናምናለን። ግን ኢየሱስ አሁን አልቆመም። ኢየሱስ ስራውን ጨርሶታል። ደጋግሞ አያቀርም። ደጋግሞ አይቆምም። ኦኬ ሶ ከዛ አንጻር እንየው። ይቆየ ሲያድን እኮ ከጨለማው ስልጣን ብቻ አይደለም ያዳነን፣ ደግሞ በዚህ ዓለም ላይ መቶ እጥፍ የመንግሥተ ሰማያት ጃንደረባ ሆነ። አንገት ደፍታ አይደለም፣ ቀና ብለህ ኮራ ብለህ ዘና ብለህ በስልጣን እንድትንቀሳቀስ። ያሸማቀቀ ይሸማቀቅ፣ አንገት ያስደፋ አንገት ይድፋ። ዳዊት እንኳን አስፍቼ እሄዳለሁ አለ። አስፍተህ ሂድ እንጂ አንተ ያልሄድክ ማን ሊሄድ ነው? አንተ ያልሄድክ ማን ሊሄድ ነው? ዛሬ ለዚች ከተማ አስፍቶ መራመድ ይሆንላታ። መራመድ ይሆናል። አስፍቶ መራመድ ይሆናል። ደግሞ ምንድነው ያለን ወንድማችን? ጌታችን ያዳነን አለ ማለትም የሞተልን የተሰቀለልን ከጨለማው ስልጣን ሊያድነን ብቻ አይደለም። ከጨለማው ስልጣን ማለት ከሞት ከራሱ ከሰይጣን ሊያድነን ብቻ ሳይሆን ይልቁንም በዚህ ዓለም ላይ ስንኖር የመንግስተ ሰማያት ጃንደረባዎች ሆነን መቶ እጥፍ አለ ኮራ ብለን አለ አንገታችንን ቀና አድርገን አስፍተን እንድንራመድም ነው። እና ከተማዋንም ሲባረክ አይተናል። እንግዲህ የከተማውን ህዝብ መሆኑ ነው። አስፍቶ መራመድ ይሆንል ሲል ህዝቡ አሜን ይላል። እንግዲህ አሁን የምር የክርስትና ህይወቱ ራሱ በባህሪው እንደዚህ አስፍቶ የመራመድ ቀና የማለት እንደዚህ ልብን የማሳበጥ ምናምን በዚህ ዓለም ላይ በስልጣን የመኖር ምናምን ጋር የሚገናኝ ነገር አለው በባህሪው የክርስትና የለውም። የምር ኢየሱስ እንዲህ እንድንኖር አሳስቦት ነው መጥቶ የተሰቀለልን ደሙን ያፈሰሰልን? በፍጹም አይደለም። ይልቁንም የክርስትና ህይወት ባህሪው ምን እንደሚመስል የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ሲያስተምረን እንዲህ ነበር ያለው። በማርቆስ ወንጌል ለምሳሌ ምዕራፍ 8 ቁጥር 34 ላይ ምን ይላል ጌታችን ኢየሱስ? በኋላዬ ሊመጣ የሚወድ ቢኖር አለ ጌታ ኢየሱስ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። ሰው በኋላው በጌታ በኢየሱስ ኋላ መሄድ የሚወድ ቢኖር ምንድነው የሚያደርገው? ራሱን ይክዳል፣ መስቀሉን ተሸክሞ ይከተላል። መስቀል መከራን የሚያመለክት ነው። ሰው የክርስቲያን ህይወቱ ዕለተ ዓርብ ነው የሚባለው ለዚህ ነው። ባይዘው ዕለተ ዓርብ ላይ ጌታችን ኢየሱስ መከራን የተቀበለው መስቀልን ተሸክሞ ነበር የተጓዘው። እና ክርስቲያኖችም በዚህ በምድር ላይ ስንኖር የክርስቶስን መከራውን ልንካፈለው በመከራው ልንተባበረው ነው የሚገባው። እና መስቀልን ተሸክመን የመኖር ህይወት ነው ራሱ ሲጀመር የክርስትና ህይወት አስፍቶ የመራመድ ሳይሆን ዝቅ ብሎ የመኖር ኦኬ፣ መከራን የመቀበል ህይወት ነው ራሱ። እና ለዛ ነው በነገራችን ላይ ቅዱስ ጳውሎስም ሲናገር በሮሜ መልእክቱ ምዕራፍ 8 ቁጥር 17 ላይ አብረን ደግሞ እንድንከበር አብረን መከራን ብንካፈል ይላል። ከጌታችን ጋር አብረን መከራን ብንካፈል ከክርስቶስ ጋር ደግሞ አብረን ወራሾች ነን ይላል። አብረን መከራን ብንቀበል ብንካፈል ሰው ሐዋርያቱ የተለያዩ አማኞችን እንግዲህ ደቀ መዛሙርት ሲያደርጉ የሚያጽናኗቸው አሁን ወንድማችን ባለው መሰረት ቀና ብለህ ሂድ፣ አንገትን እንድትደፋ ያደረገ አንገቱ ይደፋ፣ እንድትሸማቀቅ ያደረገ ይሸማቀቅ ምናምን በማለት ሳይሆን መከራ ሲደርስባቸው አይዟችሁ፣ ጌታ እርሱ ኢየሱስን አስቡ፣ በመከራችሁ ታገሱ፣ እርሱን ተስፋ እያደረጋችሁ ኑሩ፣
ይልቁንም ስለ እነርሱም ደግሞ ስለሚያሳድዷቸውም ጸልዩ። ይህ ብቻ ደግሞ አይደለም፣ ከዚህ ሁሉ ደግሞ በላይ ሐዋርያ ሥራ ምዕራፍ 14 ቁጥር 22 ላይ ምን ነበር ያሏቸው? ወደ እግዚአብሔር መንግስት በብዙ መከራ ልንገባ እኮ ያስፈልገናል። ወደ እግዚአብሔር መንግስት ልንገባ የሚያስፈልገን በምንድን ነው? በብዙ መከራ። አያችሁ፣ የክርስትና ራሱ የህይወት ባህሪው ራሱ ይህንን የሚመስለው ጠባዩ ይህንን የሚመስለው እንጂ ይሄ የፕሮስፐሪቲ ጎስፐል ወይም የብልጽግና ወንጌል አይነት ነገር በክርስትና አይታወቅም። እና ሰው ከዚህ አንጻር ልንመለከተው ይገባል። የክርስትናን ህይወትም ልናውቀው ይገባል። ይቆየን። በኢትዮጵያ ከአምስት ጥንዶች አንዳቸው ላይ የመካንነት ችግር ያጋጥማል ተብሏል። የመካንነት ችግር በዓለም አቀፍ ደረጃ በርካታ ሰዎችን የሚጎዳ ቢሆንም በይበልጥ ግን በታዳጊ ሀገራት ላይ ያሉ ዜጎች ተጎጂ መሆናቸውን የጤና ሚኒስቴር አስታውቀዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንደተናገሩት መካንነት የሰዎች የአኗኗር ዘይቤ ላይ ጫና የሚያመጣና ለሌሎች በሽታዎች የሚያጋልጥ ጭምርም ነው። ከባህል አንጻርም በዚህ ጉዳይ ላይ በግልጽነት መወያየት ስላልተለመደ ትዳር እስከ ማፍረስ የሚደርስ መሆኑንም ተናግረዋል። በጤናው ዘርፍም ላይ መሰራት ያለበት የቤተሰብ እቅድ ላይ ብቻ ሳይሆንም መውለድ ያልቻሉ ጥንዶች ላይ እንዲወልዱ ማድረግ ማስቻልም ነው። በዓለም አቀፍ ደረጃ አንድ ቤተሰብ የኢኮኖሚውን መጠን ያገናዘበ ልጅ እንዲኖረውም ይደገፋል ተብሏል። የመካንነት ችግር ሴቶች ላይ ብቻ የሚከሰት ሳይሆን በሁለቱም ጾታ ላይ የሚፈጠር በመሆኑ ጥንዶች ወደ ሕክምና ተቋማት በመሄድና ሕክምና በማድረግ መለየት ይኖርባቸዋልም ብለዋል የጤና ሚኒስትር ዴኤታው። መካንነት በኢትዮጵያ ከአምስት ጥንዶች መካከል በአንዱ ላይ የሚከሰት እንደሆነና አስቀድሞ የመከላከል ስራ መሰራት የሚችል መሆኑንም ገልጸዋል። ለመካንነት አጋላጭ የሆኑ ነገሮች አለመጠቀም ለቅድመ መከላከሉ ጠቃሚ እንደሆነም አጋላጭ የሆኑትን ነገሮች ከሚባል ውስጥም እንደ ጫት መቃም፣ ሲጋራ ማጨስ እና አልኮል መጠጦችን መጠቀም እንደሚገኙበትም ተናግረዋል። በ2030 ለማስቀረት ከተያዙ ግቦች መካከል የእናቶችን ሞት ማስቀረት ብቻ ሳይሆን ጥንዶች መውለድ ያልቻሉበትን ሁኔታ መፍታት አንዱ መሆኑንም ገልጸዋል። በመካንነት ጉዳይ ላይ የተለያዩ ሀገራት ተሞክሮች በማምጣት በዚህ ጉዳይ ላይ በትኩረት መሰራት እንደሚያስፈልግም ሚኒስትር ዴኤታው ዶክተር ደረጀ ደግሞ ጨምረው ተናግረዋል። በስተመጨረሻ አንድ ጠቃሚ የጤና መረጃውን በቢቢሲ ያወጣውን የጤና መረጃ በማካፈል የዛሬን ዝግጅት እንጨርሳለን ማለት ነው። ስለ ኩላሊት በተለይ በአሁኑ ሰዓት በኢትዮጵያ በተለይ በጣም አስጨናቂ የሆነ የመጣው የኩላሊት በሽታ ነው። የኩላሊት በሽታ በጣም መጥፎ ነው፣ በጣም አደገኛም ነው። ምክንያቱም ከሕክምናው ውድነት እና ከሕክምናው አማራጭ ከኩላሊት እጥበት እና ከንቅለ ተከላ ውጪ ሌላ አማራጭ ወይም መድኃኒት የሌለው ከመሆኑ የተነሳ በጣም አሳሳቢ የሆነ በሽታ ነው ማለት ነው። ኩላሊት ምንድን ነው? አገልግሎቱ መጀመሪያ በደም ውስጥ ያለን ቆሻሻ እያጣራ በሽንት መልክ የሚያስወጣው ኩላሊት በጣም አስፈላጊ ከሆኑ የሰውነት ክፍሎች አንዱ ነው። እንደ ዓለም አቀፉ ኒውሮሎጂ ማህበር ደግሞ የደም ግፊትን ከመቆጣጠር ባለፈ በሰውነት ውስጥ ያለን የኬሚካል ሚዛን ለመጠበቅ ያግዛል። በጣም ወሳኝ የሆነው አገልግሎቱ ደግሞ ቀይ ደም ህዋስ እንዲያዘጋጅ ድጋፍ ማድረጉ ነው ከሌሎቹ አገልግሎት በተጨማሪ ማለት ነው። ስለዚህ ኩላሊት ሲጎዳ መዘዙም ብዙ ነው ማለት ነው። ከዚህ አገልግሎት አንጻር በአሁኑ ጊዜ በመላው ዓለም በርካታ ሰዎች በኩላሊት ህመም ውስጥ ይሰቃያሉ። በተለይ ከሰሃራ በታች ባሉ የአፍሪካ ሀገራት የኩላሊት ህመም ከፍተኛ ፍጥነት መጨመሩን ባለሙያዎች እየገለጹ ይገኛሉ። በኢትዮጵያ በኩላሊት ህመም ምክንያት ጥሪታቸውን ለህክምና ከመዋል ባለፈ የሰው እጅ ለማየት የተገደዱ ሰዎችም በጣም በርካታ ናቸው። ህመሙ የጸናባቸው በህይወት ለመቆየት ዲያሊሲስ ወይም የኩላሊት እጥበት ለማድረግም ይገደዳሉ። ያውም ቢያንስ የሳምንት ሁለት ጊዜ ማለት ነው። ይህ ደግሞ በበጎ አድራጎት ወይም በመንግስት ድጋፍ ካልተደረገ በስተቀር ቀላል የሚባል ገንዘብ የሚጠይቅ ነገር አይደለም። ይህ የኩላሊት እጥበት ዲያሊሲስ እክል የገጠመው የኩላሊት ወይም ምትክ በማሽን እገዛ የሚደረግ የደም ማጣራት ስራ ነው። እየተስፋፋ
የበርካታ ሰዎችን የጤና እየተጓጓለ ከሚገኘው ኩላሊት ችግር ላይ ከመድረሱ በፊት ግን የተለያዩ ጥንቃቄዎችን በማድረግ እንደሚቻል ባለሙያዎችም ይመክራሉ ማለት ነው። ታሞ ከመማቀቅ እንደሚባለውን ባለሙያዎች የሚከተሉትን 6 ወሳኝ ነጥቦች በመተግበር የኩላሊትን ጤና መጠበቅ ይቻላል ይላሉ። እነኚህ ምንድናቸው? አንደኛ በቂ ውሃ መጠጣት ነው። ኩላሊታችን ጨምሮ በአጠቃላይ ሰውነታችን ጤንነት አስፈላጊ ሆኖ በቀን 8 ብርጭቆ ውሃ መጠጣት አስፈላጊ ነው ማለት ነው። እንደ ስኳር በሽታ፣ የደም ግፊት እና የመሳሰሉት በሽታው ተጋላጭ የሚያደርጉ ጤና እክሎች ካሉ ደግሞ ውሃ መጠጣት በጣም ይመከራል ማለት ነው። የቀዶ ሕክምና ያደረጉ ሰዎችም ከሕክምናው በኋላ በቂ ውሃ እንዲጠጡ በባለሙያዎች ይመከራሉ። ሁለተኛው ደግሞ አልኮልና ሲጋራ ማቆም ነው። አልኮልና ሲጋራ ለኩላሊትና አይንና ናጫ ናቸው። ላይክ አልኮልና ሲጋራ ኩላሊት የስራ ጫና ስለሚጨምሩባት ማለት ነው። በመሆኑም ሁለቱም መለያየት አስፈላጊ ነው። የሚወስዱትን የአልኮል መጠን በእጅጉ መቀነስ ያስፈልጋል። ሲጋራ ማጨስም ቢያቆሙ በጣም ይመከራል ማለት ነው። እነዚህ ማድረግ ደግሞ ለኩላሊት ብቻ ሳይሆን በአጠቃላይ ሰውነታችን ጤና እጅግ በጣም ጠቃሚ በመሆናቸው ተግባራዊ ማድረጋችን ጥቅሙ የላቀ ነው ማለት ነው። ከእጽዋት ሌላው ሶስተኛው ከእጽዋት የተቀመሙ ነገሮችን ይጠንቀቁ። ለጤናና ሌሎች የተለያዩ ነገሮች በቅርብ ሰዎች ወይም ባለሙያንን በሚሉ ሰዎች ምክር ከተለያዩ ነገሮች የተቀመሙ ነገሮች ከመጠጣት በፊት ቆመ ብለን ማሰብ ይኖርብናል። ማለት ባህላዊ መድኃኒት እንደሚባለው ማለት ነው። በተለይም ክብደት ለመቀነስ እና ተመሳሳይ ጠቀሜታ በቤት ውስጥ እና በሌላም ቦታ የሚዘጋጁ መጠናቸው እና ይዞታቸው የማይታወቁ የእጽዋት ውጤቶችን መውሰድ ችግር ሊያስከትል ይችላል ብሏል። ምክንያቱም አሁን በተለያዩ መገናኛ ብዙሃን ላይ ጸጉር ለማሳደግ፣ የቆዳ ንጥረን ለመጠበቅ፣ ክብደት ለመቀነስ የተለያዩ በሚል ይህን አይነት እጽዋት ተጠቀሙ የሚባሉ ነገሮች አሉ። እዚህ ግን በተዘዋዋሪ ኩላሊታችን ላይ አደጋ እያደረሰ ነው ማለት ነው። በአሁኑ ወቅት ደግሞ ለጤና ጠቀሜታ አላቸው ተብሎ የሚዘጋጁ እጽዋት በተመለከተ በማህበራዊ ሚዲያዎች ላይ በስፋት መረጃ ይሰራጫሉ፣ ቀድሜ ብዬ እንዳነሳሁት ማለት ነው። ስለዚህ እነኚህ ሁሉንም ከማመን መቆጠብ ያስፈልጋል ማለት ነው። የእጽዋቱ እነኚህ የእጽዋት ውጤቶች ከመውሰድ በፊት ሐኪም ማማከርም ይመረጣል። እውቅና ያላቸው ቢሆኑ የተመረጠ ነው። ይህንን ሲያደርጉ ደግሞ አንድም ኩላሊትም ሁለትም ሙሉ ጤናዎትን ከጉዳት ይታደጋሉ ማለት ነው። አራተኛው ደግሞ መድኃኒቶችን ያለአግባብ አለመውሰድ ነው። ከሐኪም ካልታዘዘ በስተቀር መፍትሄ ነው ስለተባለ ወይም ሌሎች ስላሻለ ለየትኛውም አይነት መድኃኒት መውሰድ አይገባም። በተደጋጋሚ የሚከሰቱ የህመም ለማስታገስ አዘውትረን የምንወስዳቸው መድኃኒቶች እፎይታን የሰጡን ቢመስለንም ለጉዳት ሊዳርጉን ይችላሉ። አንዳንድ የህመም ማስታገሾች ደግሞ ሌሎች መድኃኒቶችን የተለያየ አካል ክፍሎች ላይ ሊጎዱን ይችላሉ። ለዚህን አንደኛውን ተጋላጭ ደግሞ ኩላሊት ነው። ስለዚህም ባለሙያ ያልታዘዘ የትኛውም አይነት መድኃኒት ከመውሰደው በፊት ሐኪም ምክሩ ማግኘት ሊከተል የሚችልን ችግር ያስቀራል ማለት ነው። በተጨማሪም መድኃኒቶችን በባለሙያዎች ከማይሸጡባቸው ቦታዎች ደግሞ ከመግዛት ይቆጠቡ። አምስተኛን ምርመራ ማድረግ በተቻለ መጠን በተቻለ አቅም ከስንት ጊዜ አንድ ጊዜ ኩላሊትን ብቻ ሳይሆን የሌሎች የአካል ክፍሎቻችን ጤንነት ምርመራ ማድረጋችን ያስፈልጋል። በዚህን ጊዜ በተለያዩ ምክንያቶች እያቆጠቆጡ ያሉ ከባድ የጤና ችግሮች ስር ሳይሰዱ ለማወቅ ስለሚቻል በጊዜ በመታከም ለመዳን እድል ይፈጥራል ማለት ነው። ለኩላሊት ደግሞ በተደጋጋሚ ሳይሆን ከተቻለ በባለሙያዎች በሚመከሩበት የጊዜ ልዩነት ውስጥ የአልትራሳውንድ ምርመራ ማድረግም ጠቃሚ ነው ማለት ነው። ምንም አይነት ምልክት ባይታይ እንኳን ቢያንስ ከ2-5 ዓመት ባለው ጊዜ ውስጥ አንድ በአልትራሳውንድ መታየት ይመከራል። ይህ ደግሞ የኩላሊት እና የሌሎች የአካል ክፍሎችን ጤንነት ለማወቅ እና አስፈላጊውን ሕክምና እንዲሁም ጥንቃቄ ለማድረግ ያግዛል ማለት ነው።
የሚጨርሰው ደግሞ የደም ግፊትን ቆጣጠሩ። በአሁኑ ወቅት በዓለማችን የተስፋፋ ካሉት ተስፋፊ ካልሆኑ በሽታዎች ወይም ተላላፊ ካልሆኑ በሽታዎች መካከል አንዱ የሆነው ከፍተኛ የሆነ የደም ግፊት አንዱ ነው። የደም ግፊት አንዱ የጤና እክል ሆኖ ሳለ መቆጣጠር ካልቻልን ሌሎች የጤና ችግሮችን ሊያስከትል ይችላል። ስለዚህም ከአርባ ዓመት በላይ የሆኑ ሰዎች የደም ግፊታቸውን የጨመረ መሆኑን በሚረዱበት ጊዜ ችላ ሳይሉ በቁም ነገር ሊከታተሉት ይገባል ማለት ነው። ከፍተኛ የደም ግፊት የምልክት አልባ የኩላሊት ችግር የመጀመሪያ ምልክት እንደሆነ ባለሙያዎች ስለሚገልጹ የደም ግፊትን በመቆጣጠር የኩላሊትን ጤና መጠበቅ ይቻላል ማለት ነው።